የሚፈልግሽ ቢሆን ደግሞ የሚፈልጋቸው ከሆነ ደግሞ እናንተን ትቶ ይሄን ያህል አገር አቋርጦ አይመጣም ነበር። ስለዚህ ያንደሱ ነው። ሾፒንግ ነው የመጣው እሱ፣ ሾፒንግ ነው የመጣው። ስልክሽን ራሱ አያነሳም። አይደለም ከአንቺ ጋር ያወራ መንሱ። ቆይ ኢጣሊ ላይ ኢጣሊያን ላይ ልጅ ወልዶ ከአንዷ ማለት ነው ያጭበረበራት ከዛሬ ስንት ዓመት በፊት አለች፣ በየሄደበት ማለት ነው። ኢንዶኔሲያዊ አሮጊት ያገባ አለች፣ በየሄደበት እዚያ ሀመሩ የሆነቻ ትግሬ ነበረች አሉ። ሲደርስበት ባልነበራት ቢዝነስ አብረን እንሰራለን ብሎ ከዚያ እንትን እሱ ምንድን ነው ብር ያለበትን እና የሆነ የሆነ ነገር ያለበትን እየፈለገ የሚሄድ ሰው ነው ሳየው ማለት ነው። ዙሮ ዙሮ እኔን በገንዘብ ነው የተነጋገርነው ስላለኝ ደግሞ እኔ አስጠይቀዋለሁ ማለት ነው። A few moments later ያቺና የመንሱር ፋይናሉ ምንድን ነው? ፋይናሉ ታርቀናል። ፋይናሉ ይመጣል ተመልሶ። ፋይናሉ አንድ ላይ ነው የምንኖረው። ደን አለቀ። ሃሎ ነገር ምንም ተአምር ምንም ይፈጠር ግርግር የለም። ምንም ተአምር ይፈጠር ምንም ነገር የለም። 911 የለም። ምንም ታንግል ሌላ ትዳር ቢፈቀድለት ምንም እንትን የለሽም መቼስ። አይ እሱ በፊትም ስንነጋገር ሌላ ትዳር አይፈልግም፣ ማግባት አይፈልግም እሱ። ግዴታ ግን ሁለተኛ ኑን ሶስተኛ ኑን የሚሉ ካሉ እነሱ ጭራሽ ሊያገኙት አይችሉም። አይ ያው ይሄ አንድ ነገር ሁሉም ነገር ከስሩ ይባላል። ገባሽ? እሱ ፍላጎት የለውም። ባይ ዘ ወይ ሜቢ እምነት አሁን እምነቶች እምነታችሁ ይፈቅዳል አይደል? እምነት ይፈቅዳል። ሙስሊም በሙስሊም እንትን አራት ማግባት ይቻላል ምናምን ነገር የሚባል አለ። ግን እሱ አይፈልግም አራት ማግባት አይደለም ሁለትም ማግባት አይፈልግም። አንድ ሚስት ነው የሚፈልገው። አንዷን ደግሞ ኦልሬዲ አግብቷል። ደን አለቀ። በቃ 100% ዩሹ እርግጠኛ ነሽ? ያ ጠይቀው እሱን ራሱ ይነግርሃል እሱ የአንቺን አሁን እዚህ ጋር ላሉት ለምን ይሄን ጥያቄ እሱን አትጠይቀው? እንደዚህ መጥቶ አንቺን የሆነ ለማናደድ አክት ሊያረጉ ለፈለጉትና አክት እያረጉ ላሉት ነው በደንብ ክሊር እንዲሆንላቸው እና ያውቃለው እሱን እሱ ያውቃል። እኔ ላሱ እንደው ያውቃለን። ያ ስለዚህ እንደሱ ነው። እሱን ጠይቀው። እሱን ስንት ትፈልጋለህ? በጣም ደስ ይላል። በጣም ደስ ይላል። እንደዚህ እንደዚህ ይነግርሃል እሱ። ያ እንደሱ ነው። ዶክተር ጫልቱ ፍቅር ላንቺ ምንድን? ፍቅር ሁሉም ነገር ነው ለኔ። ፍቅር አክብሮት ነው። ፍቅር አንዳንዴ ትጣላለ፣ አንዳንዴ እንትን ትላለ። ፍቅር ሁሉንም ነገር ነው ያው። ስለዚህ እንትን ማለት አስፈላጊ አይደለም። ዶክተር ጫልቱ የመጨረሻውን አድርገን እናጠናቅና እስኪ ለመንሱር ያለሽን ፍቅር ያለሽን ክብር ለሱ ያለሽን ቦታውን እስኪ በአንድ ነገር በፍቅር አይነት እዚህ ላይ ለምን መካከል ያለውን ፍቅር እዚህ ጋር ለምን መናገር አስፈልገ? ወደዋለሁ በጣም ባለቤቴ ነው። ያ እስኪ ፍቅራችን በጣም እሱ የምትወጅለትን ነገር ሁለመናውን ወድለታለሁ። ሁለመናውን ወድለታለሁ። ስለመረጡ እንኳን እሱ ግን የጠላው ከኔ እስር ቤት ያስቀመጥኩትን ነው። እሱን ደግሞ ያው አስተካክለዋል። ሲመጣ እስር ቤት ሁለተኛ አይቀመጥም ማለት ነው። ያ ኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን ፊል ላደርግ እንደምችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው። የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንዳራለን። ምስኪን ፈጣሪ ምስክር፣ ያን ቀን የነበረኝ ስትረስ፣ የተጨነቁት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክመንቴ እሷ ጋር ነው ያለው። ኦነስትሊ ስፒኪንግ ያን ቀን ፓስፖርቴ እጄ ላይ ብኖር ከአምስት ደቂቃ በላይ አጠብቄ አልሄድም ነበር። በነጋታው ትኬትን ቁርጬ ወደ ሀገር ይመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክመንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታከፈተችልን ገባው። እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ ልመና ብለው እንግዲህ እኔ ስንት ላይፍ ያለኝ ሰው እዛ ሂጄ ለምኜ